2017 የዳቫስ ዓለም አቀፍ የኢኮኖሚ ፎረም ስብሰባ 10 ውጤቶች ተገኝተዋል። የዓለም ኢኮኖሚ ፎረም የዳቫስ መሪዎች ብዙ ሀብትን እንጋራ ወይም ውጤቱን እንጋፈጥ ሲሉ በ2017 የዓለም ኢኮኖሚ ፎረም ስብሰባ ላይ አስታወቁ። የሰዎችን ስራዎች እየወሰዱ ያሉት ሮቦቶች ግብር እንዲከፍሉ ቢል ጌት ሐሳብ አቀረበ። ያኔ በየትኛው መመዘኛ ስናየው ከፍተኛ የሆነ ተቃርኖ ብቻ ሳይሆን በጣም የመረረ ቀውስ ውስጥ የተዘፈቀ መኖሪያ ፈቃዱን በየ24 ሰዓቱ የሚያሳድስ ቡድን ሆኖ መውጣቱ ግልጽ ሆኗል ሲሉ መስቀሉ አየለ ወያኔ የመጨረሻው ንርሾ እየጋገረ ነው በሚለው ክፍል 2 ጽሑፋቸው አስታወቁ። የአድግ ምርጫ ቦርድ በሰማያዊ ፓርቲ ላይ የወሰነው ውሳኔ የልጆች ጨዋታ ነው ሲሉ የፓርቲው ሊቀመንበር ኢንጂነር ይልቃል አስታወቁ። ወያኔ በዘር ላይ ያነጣጠረ የፌደራል መንግስት አወቃቀርን በማፈራረስ አገሪቱን በ39 ክፍላተ ሀገራት ሊከፍላት እንደሆነ ጭምጭምታ ተሰማ ሲል ሞረሽ ወገኔ ዘገበ። በመላው ዓለም በእስር ቤቶች ከሚገኙ 259 ጋዜጠኞች መካከል 16ቱ ኢትዮጵያ ውስጥ የታሰሩት የኢትዮጵያ ጋዜጠኞች መሆናቸውን ሲፒጄ አስታወቀ። ኢትዮጵያ ዲያስፖራ ለኢትዮጵያ ትልቁ የውጭ ገንዘብ አቅራቢ መሆኑንና በመንግስት ላይ ተጽዕኖ መፍጠር እንደሚያስችል በጉዳዩ ዙሪያ እየተሳተፉ ያሉት ዶክተር ዘላለም ተክሉ አስታወቁ። የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ጣና ስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉ። የኢትዮጵያ ዲያስፖራ ለኢትዮጵያ ትልቅ የውጭ ገንዘብ አቅራቢ መሆኑንና በመንግስት ላይ ተጽዕኖ መፍጠር እንደሚያስችል በጉዳዩ ዙሪያ እየተሳተፉ ያሉት ዶክተር ዘላለም ተክሉ አስታወቁ። ዶክተር ዘላለም ተክሉ ፌብሩዋሪ 19 2017 ባወጡት ጽሑፋቸው እንደገለጹት የኢትዮጵያ ዲያስፖራ እስከ 3.7 ቢሊዮን ዶላር በየአመቱ ወደ ኢትዮጵያ ያስገባል። ይህ ገንዘብ አሜሪካ ከምትሰጠው በ3 እጥፍ አውሮፓ ከሚለግሰው ከ2.5 እጥፍ በላይ የበለጠ ነው። ህዋት መራሹ መንግስት በህዝቡ ላይ የሚያደርሰውን መብት ረገጣ እንዲያቆምና ዲሞክራሲያዊ ስርዓት አገሪቱ ውስጥ እንዲሰፍኑ ዲያስፖራው በሚልከው ገንዘብ አማካይነት ተጽዕኖ መፍጠር እንደሚችል ገልጿል። ዲያስፖራው የሚልከውን ገንዘብ በመቀነስና በባንክ ሳይሆን በገንዘብ ላኪ ድርጅቶች በኩል በመላክ ተጽዕኖ መፍጠር ይችላል። ዙሪያ እየሰራ ያለው ቡድን ያመጣው ተጽዕኖ ይሁን አይሁን በግልጽ ባይታወቅም አገሪቱ ውስጥ ከህዝባዊ ተቃውሞ ወዲህ የውጭ ምንዛሬ እጥረት ተከስቷል። በግለሰቦች የሚላከው ገንዘብ በባንክ ከሚላከው ቀመር ከ25 እስከ 30% ብልጫ አሳይቷል። በውጭ ንግድ የሚገኘው የውጭ ምንዛሬ ባለፉት አመታት ከነበረው 3.7 ቢሊዮን በግማሽ እንደቀነሰ ከተለያዩ የሀገር ውስጥና ዓለም አቀፍ ፋይናንስ ሪፖርቶች ማረጋገጥ ተችሏል። የውጭ ቀጥታ መዋለ ንዋይ ፍሰት ካለፉት አመታት ጋር ሲነጻጸር በ5 እጅ እንደቀነሰ ኒውስዊክ መጽሔት ኢንቨስትመንት ኮሚሽንን ጠቅሶ ዘግቧል። በመላው ዓለም በእስር ቤቶች ከሚገኙ 259 ጋዜጠኞች መካከል 16ቱ ኢትዮጵያ ውስጥ የታሰሩት የኢትዮጵያ ጋዜጠኞች መሆናቸውን ሲፒጄ አስታወቀ። እንደ ሲፒጄ ዘገባ በኢትዮጵያ ውስጥ ታስረው የሚገኙ ጋዜጠኞች ሊያገኙ የሚገባቸው መብት ተነፍገዋል። የታሰሩ ጋዜጠኞች በቤተሰቦቻቸው የሚጎበኙት ለተወሰነ ደቂቃና በተወሰኑ ቤተሰቦች ብቻ ነው። የኢትዮጵያ መንግስት የታሰረ ጋዜጠኛ የለም ሲል ሪፖርቱን ውድቅ አድርጓል። ሲፒጄ ኢትዮጵያን ጋዜጠኞችን ጨምሮ በአለም አቀፍ የታሰሩ 259 ጋዜጠኞች እንዲፈቱና መብታቸው እንዲጠበቅ ጠንክሮ እየሰራ ነው። ሲፒጄ ሪፖርቱን ያወጣው ባሳለፍነው ሳምንት ነው። ወያኔ በዘር ላይ ያነጣጠረ የፌደራል መንግስት አወቃቀርን በማፈራረስ አገሪቱን በ39 ክፍላተ ሀገራት ሊከፋፍላት እንደሆነ ጭምጭምታ ተሰማ ሲል ሞረሽ ወገኔ አስታወቀ። ህዝባዊ እንቢተኝነቱ በጋለበት በአሁን ወቅት ይህ ጭምጭምታ መሰማቱ ህወሓት ያመጣው የዘር ፖለቲካ ራሱን ሊውጠው መቃረቡን መረዳቱን አመላካች ነው።
በስልጣንም በኢኮኖሚም ኢትዮጵያን የተቆጣጠረው ህወሓት አሁን ባለው አወቃቀር የበላይነቱን አስጠብቆ መቀጠል እንደማይችል በግልጽ እየታየ ነው። በተለይ ድንበራችን ተከዜ ነው በሚል ጉሮሮውን ያነቀው የወልቃይት አማራነት ትግል በኦሮሚያ እየተስፋፋ ያለው ትግል በዘር መደራጀት ከዚህ በላይ እያደገ ከሄደ ህወሓትንም ሆነ የሰበሰበውን ሀብት እንደሚውጣቸው ሂደቱ አመላካች ነው። በጭምጭምታ ደረጃ የተሰማው አዲሱ አወቃቀር እውነት ከሆነ ጥቅምና ጉዳት እንዳለው ሞረሾ ገኔ ፌብሩዋሪ 22 2017 በዋጣው ዘገባና ባስተላለፈው የሬዲዮ ስርጭት ዘግቧል። አወቃቀሩ ዘርን የቦታ አቀማመጥና የቀድሞ የወረዳና አውራጃዎችን አከላለል መሰረት ያደረገ ነው። ህወሓት መራሹ መንግስት ኢትዮጵያን በሚከተሉት ክፍላተ ሀገራት ሊያዋቅራት አስቧል። ትግራይ ክፍለ ሀገር፣ ኢልባቡር ክፍለ ሀገር፣ አፋር ክፍለ ሀገር፣ ሶማሌ ክፍለ ሀገር፣ ወልቃይት ጠገዴ ሁመራ ክፍለ ሀገር፣ ጋምቤላ ክፍለ ሀገር፣ ቤጌምድር ክፍለ ሀገር፣ ቤንሻንጉል ጉሙዝ ክፍለ ሀገር፣ ጭልጋ መተማ ክፍለ ሀገር፣ ቤንችማጂ ክፍለ ሀገር፣ አገዋዊ ክፍለ ሀገር፣ ሸካ ክፍለ ሀገር፣ ጎጃም ክፍለ ሀገር፣ ከፋ ክፍለ ሀገር፣ ባህር ዳር ዙሪያ ክፍለ ሀገር፣ ደዋሮ ክፍለ ሀገር፣ ባቲ ሰንበት ክፍለ ሀገር፣ ኦሞቲ ክፍለ ሀገር፣ ወሎ ክፍለ ሀገር፣ ጋሙጎፋ ክፍለ ሀገር፣ ሸዋ አማራ ክፍለ ሀገር፣ ኮንሶ ክፍለ ሀገር፣ ቦረና ክፍለ ሀገር፣ ሲዳማ ክፍለ ሀገር፣ አርሲ ክፍለ ሀገር፣ ጌዲዮ ክፍለ ሀገር፣ ባሌ ክፍለ ሀገር፣ ጉራጌ ክፍለ ሀገር፣ ሐረርጌ ክፍለ ሀገር፣ ስልጤ ክፍለ ሀገር፣ አዲስ አበባ ዙሪያ ክፍለ ሀገር፣ ሀዲያ ክፍለ ሀገር፣ ጉጂ ክፍለ ሀገር፣ አባ ከምባታ ጠምባሮ ክፍለ ሀገር፣ ወለጋ ክፍለ ሀገር፣ ወላይታ ክፍለ ሀገር፣ ሸዋ ክፍለ ሀገር፣ ቡርጂ ዲራሻ አማሮ ክፍለ ሀገር፣ ጅማ ክፍለ ሀገር ናቸው። የኢሃዴግ ምርጫ ቦርድ በሰማያዊ ፓርቲ ላይ የወሰነው ውሳኔ የልጆች ጨዋታ ነው ሲል የፓርቲው ሊቀመንበር ኢንጂነር ይልቃል አስታወቁ። በኢንጂነር ይልቃል የሚመረው ሰማያዊ ፓርቲ ድርጅቱን ወደ ቀድሞ ህጋዊነቱና ክብሩ ለመመለስ 9 አባላት ያሉት ስራ አስኪያጅ ኮሚቴ አቋቁሟል። በተጨማሪ 3 አባላት ያሉት የእቅድና ስትራቴጂ ኮሚቴ የብሔራዊ ሸንጎ ተቋቁሟል። በአቶ የሸዋስ ይመራል የተባለውና የኢህአዴግ ምርጫ ቦርድ ህጋዊ ያደረገው የሰማያዊ ፓርቲ ክፍል ጥቂት ተከታዮች ብቻ እንዳሉትና ጠንካራ እንዳልሆነ ገልጿል። የውሳኔው ዋና ዓላማ ምርጫ ቦርድ ጠንካራ ፓርቲ የነበረውን ሰማያዊ ፓርቲ ለማዳከም ያደረገው ሸፍጥ ነው ብለዋል። ሰማያዊ ፓርቲ የሚባለው አመለካከታችን እንጂ ሰርቲፊኬቱ ድሮም ከምርጫ ቦርድ የመጣ ነበር ሲሉ አስረድተዋል ኢንጂነር ይልቃል። ወደ ትግል የገባንበት ዓላማ አማራጭ ፓርቲ ለመሆን ህዝቡን ከታሰረበት ነፃ እንዲወጣ የምንችለውን ለማበርከት ስለሆነ ወደፊትም ትግላችንን አጠናክረን እንቀጥላለን፣ አካሄዳችንን በውይይት እንወስናለን ሲሉ የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ፌብሩዋሪ 24 2017 ከኤስቢኤስ ራዲዮ ጋር ባደረጉት ቃለ ምልልስ ገልጸዋል። ምርጫ ቦርድ ቅንጅትን ጨምሮ ሌሎች ጠንካራ ፓርቲዎችን ዋና ዋና አማራሮችን በማስወገድና በማሰር ችሮታ የሌላቸውንና ብዙ ተከታይ የሌላቸውን እንዳየለጫሚሶ አይነቶችን እውቅና በመስጠት ጠንካራ ተቃዋሚ ፓርቲዎችን ሲያፈራርስ መቆየቱ ይታወቃል። በሌላ በኩል ፓርቲዎች የሚፈርሱት በራሳቸው አባላት ነው ሲሉ በተለያዩ ርዕሶች ዙሪያ በመጻፍ የሚታወቁት ይግረም አለሙ ፌብሩዋሪ 22 2017 በወጡት ጽሑፍ ገልጸዋል። የፖለቲካ ስህተትና የሳምባ ነቀርሳ ጠንቆች ተመሳሳይነት ባህሪ አላቸው። ሁለቱም ችግሮች በለጋነታቸው ከተነቃባቸው ችግሮቹን የማስወገድ እድሉ ከፍተኛ ነው። ችግሮቹ ስር ከሰደዱ በኋላ የሚደረገው መሯሯጥ ግን ፈውስ የማስገኘት ሁኔታ አስቸጋሪ ብቻ ሳይሆን የማይቻልም ሊሆን ይችላል የሚለውን የእንግሊዝ ጠቅላይ ሚኒስትር የነበሩትን ማርጋሪት ታርቸርን አባባል በመጥቀስ የጽሑፉ ዓላማ ፓርቲዎች ድፍረት በማጣትም ወይም ጆሮ ለባለቤቱ ባዕዳ ሆኖባቸው ለመፍታት ያልቻሉትን ችግር ለመጠቆም ነው ብለዋል ጸሐፊው። የዚህ ችግር ብቸኛው መድኃኒት ግልጽ፣ ቀጥተኛና በሐቅና በድፍረት የሚካሄድ ውይይት ብቻ መሆኑን አስምረውበታል። የአንድነት ፓርቲ የማድን አሁን የተከሰተውን የሰማያዊ
የሰማያውን የገጠማቸውን የመከፋፈል ችግር በዝርዝር በማንሳት ፓርቲዎች የሚፈርሱት በራሳቸው አባላት መሆኑን አቶ ይግረመው አለሙ አስረድተዋል። ወያኔ በየትኛው መመዘኛ ስናየው ከፍተኛ የሆነ ተቃርኖ ብቻ ሳይሆን በጣም የመረረ ቀውስ ውስጥ የተዘፈቀ መኖሪያ ፈቃዱን በየ24 ሰዓቱ የሚያድስ ቡድን ሆኖ መውጣቱ ግልጽ ሆኗል ሲሉ መስቀሉ አየለ ወያኔ የመጨረሻውን እርሾ እየጋገረ ነው በሚለው ክፍል 2 ጽሑፋቸው አስታወቁ። ድያ በአገር ክደት በዘረፋና በኑፋቄ ከድፍን ኢትዮጵያ ህዝብ ጋር የማይታረቅ ልዩነት ውስጥ የወደቀው ወያኔ በቡድን አባት ተከፋፍሎ እድሜውን ለማራዘም እየሞከረ ነው። አኩርፈው ከወጡት ሲያ አብርሃና ኩባንያቸው በተጨማሪ የምዕራብ መንግስታትን ከኋላው ያሰለፈው በጌታቸው አሰፋ የሚመራው የብሔራዊ መረጃና ደህንነት አገልግሎትና የህዋት የፖለቲካ ክንፍ አንዱ ቡድን ነው። በሳሞራ የኑስ የሚመራው መከላከያ ኃይልና የትግራይን ክልል ከነ ሚኒሻው ጠቅሎ የሚዘውረው የአባይ ወልዱ ቡድን ሌላኛው ቡድን ነው። በአሁኑ ሰዓት ሁለቱም ቡድኖች የኃይል ቀጠናቸውን በማስፋት ክልሎችን በየስራቸው ለማሰለፍ እየተሯሯጡ ነው። የሳሞራ የኑስ በኮማንድ ፖስቱ ሽፋን የኦሮሚያን ክልል ሙሉ ለሙሉ በቁጥጥሩ ስር አድርጓል። የአማራ ክልል ደግሞ በጌታቸው አሰፋ በሚመራው ቡድን ውስጥ ወድቋል። እነ ገዱ አንዳርጋቸው ከና አባይ ወልዱ ጋር የነበራቸው ስር የሰደደ ቅራኔ ለነ ጌታቸው ቡድን የመግቢያ ቀዳዳ እንደፈጠረላቸው ይታወቃል። በአሁኑ ሰዓት የቀረው የዚህ ቅራኔ መጨረሻ የትንቅንቅ ቀጠና አዲስ አበባን መቆጣጠር ነው። ኮማንድ ፖስቱም ሆነ የጌታቸው አሰፋ ክንፍ በየወረዳው የየራሳቸውን ምህዋር በማስፋት ላይ በመጠመድ አዲስ አበባን ከመቆጣጠር ባሻገር አንዳቸው ውስጥ ሰርገው በመግባት ደጋፊዎቻቸውን በማስከዳት ላይ ይገኛሉ ሲሉ ፌብሩዋሪ 21 2017 ባወጡ ጽሑፋቸው ገልጸዋል። የዓለም የኢኮኖሚ ፎረም የዳቫስ መሪዎች ብዙ ሀብትን እንጋራ ወይም ውጤቱን እንጋፈጥ ሲሉ በ2017 የዓለም ኢኮኖሚ ፎረም ስብሰባ ላይ አስታወቁ። የሰዎችን ስራዎች እየወሰዱ ያሉት ሮቦቶች ግብር እንዲከፍሉ በቢልጌት ሐሳብ ቀረበ። ዓለማችን ጸረ ዓለም አቀፋዊነት እንቅስቃሴና ብሔራዊነት ችግር ገጥሟታል። በዚህ ወቅት የዳቫስ ዓለም አቀፍ ኢኮኖሚ ፎረም መሪዎች መፍትሄው የሀብት መልሶ ክፍፍል ነው ሲሉ ረዘም ያለ እድሜ ያስቆጠረውን ፍቱን መድኃኒት በአዲስ መልክ አጉልተው አቅርበውታል። ክፍፍሉ ግዙፍ ኢኮኖሚ በመፍጠር ወይንም የእያንዳንዱን ሰው ድርሻ ከፍ በማድረግ ሀብትን መልሶ መከፋፈል በቀረጥ መልክ ወይንም ሀብትን የሰበሰቡትን በማስገደድ በሚሉት ሀሳቦች ዙሪያ ልዩነቶች ታይተዋል። የፕሬዝዳንት ዶናልድ ትራምፕ መመረጥና ከቻይና እስከ ራሻ የብሔርተኝነት ስሜት መንገስ የሀብት አለመመጣጠን የሚለውን አጀንዳ በዚህ ዓመት በዳቫስ ውይይት ላይ ሰፊ ሽፋን እንዲያገኝ አድርጎታል። አሁንም ቢሆን ግሎባላይዜሽን እንዲሰራ የማድረግ እድሉ አለን። ደሞዝን ወይም ገቢን በማቀራረብ እንጀምረው የተባበሩት መንግስታት በ2030 ማንም ወደ ኋላ አይቀር የሚለው ቀጣይነት ያለው የእድገት ግብና ስራ ለሁሉም የሚለው የዓለም አቀፍ ሰራተኞች ድርጅት ግብ ተመሳሳይ መርህ አላቸው። ይህንን ለመተግበር ዓለማችን በታሪክ ወሳኝ ጊዜ ላይ ትገኛለች። ዓለም አቀፍ የሰራተኞች ድርጅት ባለፈው ወር ይፋ ባደረገው ሪፖርት መሰረት በዓለማችን ከፍተኛ ስልጣን ላይ ያሉ ሰዎች ደሞዝ በከፍተኛ መጠን ጨምሯል። በአውሮፓ 10% የሚሆኑት ከፍተኛ ተከፋዮች ከጠቅላላው ለሰራተኛው ከሚከፈለው 25%ን ይወስዳሉ። ይህ ቁጥር ዝቅተኛ ተከፋይ ከሚባሉት 50% የሚሆኑት ከሚያገኙት የገንዘብ መጠን 29.1% ከሞላ ጎደል ተቃራራቢ ነው። አንዳንድ አገሮች በተለይ እያደጉ ያሉ አገሮች ውስጥ ይህ ቁጥር እየጨመረ ይሄዳል። ብራዚል ውስጥ 35%፣ ህንድ 43.7%፣ ደቡብ አፍሪካ 49.2% የሚሆነው ገንዘብ የሚከፈላቸው 10% ለሚሆኑት ባለስልጣኖችና ወይም ከፍተኛ የስራ እርከን ላይ ለሚሰሩ ሰራተኞች ነው። በተጨማሪ በዓለማችን ከ10 ከፍተኛ ደሞዝ ተከፋዮች መካከል 7ቱ ወንዶች ናቸው።
ባለማችን በ2017 201 ሚሊዮን ስራ አጥሶች ይገኛሉ። የሃዝ በ2018 ወደ 203.7 ሚሊዮን ከፍ ይላል ተብሎ ይገመታል። ስራ አጥነትና ልዩነቶችን ለመፍታት ዓለም አቀፍ የሰራተኞች ድርጅትና የዓለም ባንክ ዓለም አቀፍ የማህበረሰብ ጥበቃ የሚል ፕሮግራም ነድፈው እየተንቀሳቀሱ ነው። በሌላ በኩል የበርካታ ሶችን ስራ በመሻማት ላይ የሚገኙት ሮቦቶች ቀረጥ እንዲከፍሉ ቢል ጌት ሐሳብ አቀረበዋል። ከ2017 የዳቫስ ዓለም አቀፍ የኢኮኖሚ ፎረም ስብሰባ 10 ውጤቶች ተገኝተዋል። አንደኛው ከኖርዌይ መንግስት 5 ሚሊዮን ሄክታር ደንን መጠበቅ የሚያስችል 400 ሚሊዮን ዶላር እርዳታ በሰጠቱ ነው። ሁለተኛው የድንገተኛ በሽታዎች ቅድመ ዝግጅት ትብብር ተፈጥሯል። የዚህ ቅንጅት መፈጠር ዋና ዓላማ ወረርሽኞች ሲነሱ በፍጥነት ለመቆጣጠር ነው። ሶስተኛ አረብ ቅጥር አዲስ ራዕይ የሚለው የፎረሙ ፕሮጀክት ፊርማ ተካሂዷል። ይህ ፕሮጀክት 250 ሺህ ሰራተኞችን ከ2013 ጀምሮ ለመቅጠርና 1 ሚሊዮን ሰራተኞች አሁንና ወደፊት ሊሰሩ የሚችሉ ሰራተኞችን መቅጠር ላይ ያነጣጠረ ነው። አራተኛ ፎረሙ ከካሊፎርኒያ ሳንቲ ባርባራ ማሪን ሳይንስ ኢንስቲትዩት ጋር የዓለም ውቅያኖሶችን ለመጠበቅ ትብብር ፈርሟል። የዓለም የዱር እንስሳት ፈንድ 2.5 ትሪሊዮን ዶላር ሊያስፈልግ ይችላል ሲል የትብብሩን በጀት ገምቶታል። አምስተኛ ፎረሙ መንግስታዊና የግል ድርጅቶች ተባብረው ኃላፊነት የሚሰማው ሁሉንም አቃፊና ቀጣይነት ያለው የባትሪ ምርት ሰንሰለት እንዲዘረጉ ወስኗል። ሊቲዮን አዮን ባትሪ ገበያ በ2024 70 ቢሊዮን ዶላር ሊደርስ እንደሚችል ተገምቷል። ፕሮጀክቱ የልጆችን ጉልበት ያለመጠቀም የጤና መስፈርቶችን ማሟላትና አካባቢ ጥበቃን ግምት ውስጥ እንዲያስገባ ስምምነት ላይ ተደርሷል። ስድስተኛ 40 መንግስታትና የንግድ ድርጅቶች በዓለም የታወቁ ምርቶች ቸርቻሪዎችና ጥቅም ላይ የዋሉ የፕላስቲክ እቃዎችን በአዲስ የሚያመርቱ ድርጅቶች ያገለገሉ የፕላስቲክ ምርቶችን በአዲስ መልክ መልሶ የማምረት አቅማቸውን ከ14 ወደ 70 በመቶ ከፍ ለማድረግ ወስነዋል። ሁለተኛ ሶሻል ኢንተርፕረነር ጋሪ ዋይት እና ተባባሪ ጀማሪ ማት ዳሞን ከስታላ ኦርቶይስ ጋር በመተባበር ለ3.5 ሚሊዮን ህዝብ ንጹህ ውሃ ለማቅረብ ወስነዋል። ስምንተኛ ጉድዊል ኢንተርናሽናል የተሰኘው ድርጅት ዘመናዊ ባርነትን ለማስቆም አዲስ ፕሮግራም አስተዋውቋል። በዓለማችን 21 ሚሊዮን ሰዎች በዘመናዊ ባርነት እየተሰቃዩ መሆናቸው ተጠቅሷል። ዘጠነኛ አንዳንድ የዓለማችን ግዙፍ የፋይናንስ ድርጅቶች እና ዓለም አቀፍ አይቲ እና ቴሌኮም ድርጅቶች ከዓለም አቀፍ ሰብአዊ መብቶች ተከራካሪዎች ጋር በመተባበር የተሻለ የዲጂታል የገንዘብ ዝውውር ዘዴ ለመተግበር በሶስት መርሆች ላይ ተስማምተዋል። ዲጂታል ገንዘብ ዝውውር ፈጠራን በማሳደግና የአካባቢን ኢኮኖሚ በመቀየር በኩል ተመስክሮለታል። አስረኛ 100 የታወቁ የንግድ ተቋማት በፎረሙ የዓለም አቀፍ ንግድ ካውንስል አማካኝነት ተጠያቂነት ያለውና ፈጣን መልስ ሰጪ አመራር ለመፍጠር ተስማምተዋል። ዘገባው የተወሰደው ዓለም አቀፍ የኢኮኖሚ ፎረም ስለ ዳቫስ 2017 ውይይት በድህረ ገጹ ካሰፈረው ሪፖርት ነው። ተመልካቾቻችን ለዚህ ሳምንት የነበሩን ዘገባዎች እነኚህን ይመስሉ ነበር።